ቀድሞንም ከተፈጥሮ የተማርነን ጥንካሬውን ደመነፍሳዊ እንቅስቃሴውን ተረድተን ቃል ኪዳን ገባን። ከፍጥረታት ሁሉ መርጠን ከአንበሳ ጋር ተላመድን። ቅርባችን ነው፣ አብሮን ይኖራል። ኩራቱ በደማችን ውስጥ ይዘዋወራል። የተዋስነው ምልክት አይደለም፣ ሕያው እውነት እንጂ። ልበ ሙሉነትን ይዘን ተወልደናል፣ ተምረነዋል፣ ተነስተን አሸንፈናል። የመንፈስ ግዛት ገነባን። እያንዳንዱ 10 ዓመት የራሱን ታላላቅ ሰዎች ይወልዳል። ከጥንት ጦረኞች እስከ ዛሬ የፈጠራ ባለሙያዎች በግንባታ ጠቢባን ሕዝቦች ነን። ለባህላችን፣ ለምግባችን፣ ለከተማችን፣ ለአየር መንገዳችን፣ ለኃይላችን አዲስ ለሆነው ሁሉ ከምንም ተነስተን ለማለም የደፈርን በትጋታችን እንደ ጮራ እንፈነጥቃለን። በዕለት ተዕለት ቀናችን ውስጥ ሕልምን እውን የምናደርግ ሕዝቦች ነን። እኛ አንበሳ ነን። ገደብ በሌለው ነጋችን ውስጥ ወርቃማዋ ፀሐይ በየማለዳው ትፈነጥቃለች። መሰናክሎች መማሪያዎቻችን ናቸው። ዕድልን እንጂ ፈተናን አናይም። መጀመር ብቻ ሳይሆን ሂድ፣ ተራመድ። ከዋክብትን ለመጨበጥ ተዘርጋ። ውስጣችን ያለው እሳት ይምራን። እንነሳ፣ ነገን በብርሃን ውስጥ እንየው። በምሽቱ ሹክሹክታ ውስጥ ወደፊት እንይ። ዓይኖችህ ለዕድሎች ይከፈቱ፣ ለመቆም ሳይሆን ወደፊት ለመገስገስ። የታሪክ አሻራ አይጮህም፣ ቀስ ብሎ ማንነታችን ይነግረናል እንጂ። ዛሬን ለሚመራ ለሚመጣው ትውልድ የሚተርፍ ደማቅ አሻራ። ከተፈጥሮ ተወልዶ በወርቃማ ድምቀት ተነስቶ ያልተነገሩ ዘመናትን መንገድ ተከትሎ በጥቁር ጥላዎች ውስጥ ተሰውሮ ይኖራል። በድንቅ ግኝቶች ውስጥ ሽግሽግ ያለ ምስጢራዊ ስፍራ። ምክንያቱም ዓለም ሲጨልም ብቻ ነው ወርቃማ ብርሃናችንን የምንለኩሰው። የዕድሎችን ብልጭታ አውቀን በቅንነት እንቀበለው፣ እንጀምረው። አንበሳ